ሰላም አለይኩም ወራህመቱላሂ ወበረካቱ ውድ የተከበራችሁ የርሻራፕ ዩቲዩብ ቻናል ቤተሰቦች ያላ ሰላምና ዝናቸርነት በእናንተ ላይ ይሁን ያልኩ እንደተለመደው ዛሬ አንድ ቪዲዮ እናያለን። ዛሬ ደግሞ ማሳያችሁ አፕሊኬሽን ምናምን አይደለም ተበላሽን ኤሌፎን በመጠቀም ወይ ደግሞ የተበላሹ ኤሌፎኖችን በመጠቀም እንዴት ለዲስክቶፕም ሆነ ለላፕቶፕ ማይክ እንዴት መስራት እንዳለብን ማሳያችሁ ይላል ማለት ጓደኞቼ። አብዛኞቻችሁ ዲስክቶፕ ያላችሁ ሊኖሩ ይችላላችሁ። ስለዚህ ጥራት ባለው መንገድ ድምጻችሁን ሪከርድ በማድረግ ወይ ደግሞ ቪዲዮ በመቅረጽ መላክ ትችላላችሁ ማለት ጓደኞቼ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ረሻሊን ከረሻራፕ ዩቲዩብ ቻናል መልካም ጊዜ ይሁንላችሁ። እሺ ጓደኞቼ ወደ ማይክ ከሰራራችን ስንገባ የሚያስፈልጉ ነገሮች ይኖራሉ። ከዚህ ጋር እንደ ነገሮች ከዛም ውስጥ አንደኛው ካውያ ነው። ያው አብዛኞቻችሁ ታውቁታላችሁ ካውያ ያስፈልጋችኋል እና ሊድ ያስፈልጋችኋል። ሊድ አብዛኞቻችሁ ታውቁታላችሁ ሊድ። ሌላኛው ደግሞ መቀስ ያው ለመቆራረጥ ምናምን ከፈለጋችሁ ሌላም ነገር ካለ መቆራረጫ ነገር ሌላም ያስፈልጋችኋል። ሌላ ደግሞ የተበላሸ ኤሌፎኖች ያስፈልጓችኋል። እዚህ ጋር እንደምትመለከቱት ባለ 3 ኤሌፎኑ ያስፈልጋችኋል። ይሄ ኤሌፎን ማለት ነው አብዛኞቻችሁ ታውቁታላችሁ። ይሄን ኤሌፎን ብያስባለሁ ባለ 3ቱ ያው አብዛኞቻችን ባለ 4 ሊሆን ይችላል፣ ግን ይሄኛው ሊሆን ይችላል ባለ 4ቱ ሊሆን ይችላል፣ ግን እኛ የሚያስፈልገን ባለ 3 ነው። ባለ 3ቱን እኛ እንፈልጋለን ማለት ነው። ልክ እሱን ፈልጋችሁ ወይ ደግሞ የተበላሸ ኤሌፎኖች ሊሆን ይችላሉ ከዛ ውስጥ ነው የምናወጣው። ስለዚህ እሱን ያው ካዘጋጃችሁ በኋላ ወደ መበየዳችን እንገባለን ማለት ነው። ያው እዚህ ጋር እንደምትመለከቷቸው እነዚህ እንዳለ የተበላሹ ኤሌፎኖች ናቸው። በጣም ብዙ ናቸው። ሌሎችም አሉ 7 ኤሌፎኖች ናቸው። ከዚህ ውስጥ አሪፍ የተባለውን ድምጽ ወይ ደግሞ አሪፍ ማይኩ አሪፍ የሆነውን ወይ ደግሞ ምርጥ ማይክ አለው ብዬ ማስበውን ኤሌፎን እንሰራለን ማለት ነው። ግን ያው የሚያስፈልጋችሁ ቅድም እንዳሳያችሁ ባለ 3 መስኪያ ያስፈልገናል። ሌላኛው ደግሞ የሚያስፈልገን አሪፍ ማይክ ያለውን ኤሌፎን፣ በተለይ ደግሞ እንደዚህ አይነት ያላቸውን ኦሪጂናል ኤሌፎኖችን ብታገኙ በጣም አሪፍ ነው ብዬ አስባለሁ። ያው እዚህ ጋር እንደምትመለከቱት የተበላሸ ኤሌፎን ነው። እዚህ ጋር እንደምትመለከቱት ይሄ አይሆንም። ስለዚህ ለኮምፒውተር መሰካት ስለሚሆን ይሄኛው አይሆንም። የምንፈልገው ከዚህ ውስጥ ማይኳን ነው ቆርጠን የምናወጣው ወይ ደግሞ ማይኳን በካውያ ያላቀን ነው የምናወጣው። ስለዚህ አሪፍ ማይክ አለውን ብዬ ማስበው ነው ወይ ደግሞ እናንተ አሪፍ ማይክ አለውን ብላችሁ የምታስቡትን ኤሌፎን ከዚህ ላይ እናወጣለን ማለት ነው። ያው የምናወጣው ከዚህ ውስጥ እቺን በመቀስ እንቆርጣለን፣ እዚህ ጋር በመቀስ እንቆርጣለን፣ እቺኛው እናወጣለን ማለት ነው። ከዚህ ውስጥ ያው እቺ ባለ 3 ነች። እዚህ ጋር እንደምትመለከቱት ባለ 3 ነው 1 2 3። ስለዚህ ይሄን ምን እናደርጋለን በመቀስ እንቆርጠዋለን። ያው ምንም አያስፈልገንም። ስለዚህ በመቀስ እንቆርጠዋለን። እኛውን እቺን እንደዚህ ቆርጣችሁ ታዘጋጃላችሁ ማለት ነው። እሺ እቺ ታስፈልገናለች። ሌላኛው ደግሞ ሊድ ያስፈልገናል፣ ካውያ ያስፈልገናል። ሌላኛው ደግሞ አሪፍ ማይክ ወይ ደግሞ አሪፍ ማይኩ ጥርት አድርጎ ያሰማል ወይ ደግሞ ሪከርድ ስታደርጉ ወይ ደግሞ ድምጽ ወይ ደግሞ ከሰው ጋር ስትደዋወሉ አሪፍ ድምጽ አለ ወይ ደግሞ አሪፍ ድምጽን ያስተላልፋል ብላችሁ የምታስቡትን ማይክ ታዘጋጃላችሁ። እሱንም እንቆርጠዋለን። ያው እናዘጋጃለን 1 2 3 ነገር። ካልሆነ የዚህም ዘር ከሆነ ይሆናል፣ የዚህም ዘር ከሆነ ይሆናል። ጥቁር ጥረት ታዘጋጃላችሁ። ይሄም ኤሌፎን ከሆነ እዚህ ጋር እንቆርጠውና እቺኛውን እንፈልጋለን ማለት ነው። አንድ አዘጋጅቻለሁ። ስለዚህ ማች ናቸው 3 ናቸው። ስለዚህ ይሄን እናውጣለን። ያው እዚህ ጋር አዘጋጅተናል። ማይክ አለ፣ ኤሌፎን ጫፉ 3 መሰኪያው አለ፣ ሊድ አለ፣ ካውያ አለ። ሌላ የሚያስፈልገ ነገር የለም። ወደ ስራችን እንገባለን። እሺ ጓደኞቼ እነዚህን ነገሮች ካዘጋጃችሁ በኋላ ይሄኛውን እናመጣለን። ካመጣን በኋላ እዚህ ጋር እንሰነጥቀዋለን፣ እንቆርጠዋለን ማለት ነው። ስንጥቅ እናደርገዋለን። እሺ እንደዚህ ስንጥቅ እናደርገዋለን። ዋው ያው ቆርጠን ወጣን። ቀጣይ ላይ ደግሞ ማይኩን እናወጣለን። እንደምትመለከቱት ይህቺ ምርጥ ማይክ ነች። አሪፍ ኳሊቲ ያለውን ሳውንድ ያስተላልፋል ወይ ደግሞ ከሰዎች ጋር እንደዚህ ስታወሩ አሪፍ ድምጽ ያስተላልፋል ብዬ ማሰባቸው እንደዚህ አይነት ኤሌፎኖች ናቸው። ስለዚህ እናንተ የሞከራችሁ አሪፍ ያለውን ሳውንድ ያው ቼክ ማድረግ ትችላላችሁ ማለት ነው። እናቅለዋለን። ይሄን ያው እዚህ ጋር እንደምትመለከቱት ባለ 3 መሰኪያ ያለ ማይክ አለ፣ ሊድ አለ፣ ካውያ አለ። አለቀ። ካውያችንን እንሰካለን። ወደ ስራችን እንገባለን። እሺ ጓደኞቼ ያው ካውያችን ግሏል እና ከዛ በፊት ግን የሆነ ክር ያስፈልጋቸዋል። አንድ ክር ወይ ደግሞ ይሄን ሰክተን ወደ ማይኩ የሚያስተላልፍልን ክር ያስፈልገናል። እንደዚህ አይነት ክር ቢሆን በጣም አሪፍ ነው። ምክንያቱም እንደፈለጋችሁ ስታንቀሳቀሱት እንዳይቆረጥ ምን እንዳይል ይጠቅመናል ማለት ነው። ስለዚህ እንደዚህ አይነት ክር ቢሆን አሪፍ ነው ብዬ አስባለሁ። እና እንደዚህ አይነት ክር ካገኛችሁ በኋላ ልጠዋለን ክሩን ማለት ነው። ኦኬ ካላጥነው በኋላ ከዚህ ውስጥ 2 ክር እንወስዳለን። ማንኛውም ክር መውሰድ ይችላል፣ ችግር የለውም። እሺ ያው ክሩን እናዘጋጃለን። ክሩን ካዘጋጀን በኋላ እዚህ ጋር ጫፍና ጫፍ እንልጣቸዋለን። እሺ እንደዚህ ካላጥነው በኋላ ጫፉን በይደዋለን። ኦኬ እንደዚህ ከበየደን በኋላ እናሳጥረዋለን። አይቻ እንደዚህ ማለት ነው። እዚህም ጋር እንደዛው። እሺ ጓደኞች ያው በይደ ጨርሻለሁ። ጫፉና ጫፉ እንደዚህ በይዳችሁ ካስተካከላችሁ በኋላ ደግሞ ወደ ማይኩ መበየዱ እንሄዳለን። ወደ ማይኩ መበየድ ስንመጣ ደግሞ እነዚህን ነገሮች እናጸዳቸዋለን ወይ ደግሞ እናነሳቸዋለን።
እሺ ጓደኞቼ አላቀን ጨርሰን ልክ እንደዚህ ያላቃችሁ ከጨርሳችሁ በኋላ እዚህ ሁለት የማይኩ ክር ላይ ሁለቱን መቀጠል እንችላለን። ካልሆነ ደግሞ አንዳንድ ኤሌፎኖች ላይ ከኤሌፎን ወደ ኤሌፎን ሊላይ ስለሚችል ከነዚህ ከአራቱ ላይ ትፈልጋላችሁ ማለት ነው። እዚህ ግን ኤሌፎን እዚህ ጋር ናቸው። ስለዚህ ሁለቱ ላይ መቀጠል እንችላለን። ካልሆነ ደግሞ ቀጥታ ከማይኩ ከሁለቱ ሽቦች መቀጠል እንችላለን ማለት ነው። ሁለቱን ሽቦች ስለዚህ እኔ ከሁለቱ ላይ በይደዋለሁ። እሺ እንዲህ በይዳችሁ ካስተካከላችሁ በኋላ ሽቦዎችን መቀጠል ነው። እዚህ ላይ አምተን ሽቦዎችን እንቀጥላለን። እሺ እዚህ ጋር እንበይዳችኋለን። እንደምትመለከቱት እንበይደዋለን። ከሽቦን እና ያያይዘዋለን ከማይኩ ጋር እንደዚህ ካያያዛችሁ በኋላ አሁንም አንዱን ደግመዋለን። ልክ እንደዚህ በይዳችሁ ከጨርሳችሁ በኋላ እዚህ ጋር በማጣበቂያ ማጣበቅ እንችላለን። ካልሆነ ደግሞ በፕላስተር ማሳት ትችላላችሁ። ግን ያው የራሱ ማጣበቂያ ስላለው በማጣበቂያ ካላችሁ የምታገኙ ከሆነ በማጣበቂያ ማጣበቅ ትችላላችሁ ማለት ነው። እሺ ይሄን ጨረስን። ወደ ቴሌፎን ወይ ደግሞ ወደ መሰኪያ ወደ መበየዱ እንሄዳለን ማለት ነው። ይሄን ደግሞ የምንበይደው ደግሞ እዚህ ጋርና እዚህ መጨረሻ ላይና እዚህ ታች ላይ ነው ማለት ነው የምንበይደው። ሁለቱ ላይ እንበይዳችኋለን። እዚህ ጋር የራሱ ብረት ስለሆነ በጣም ያቃጥላል። ስለዚህ በሆነ ነገር አስይዙት። ካልሆነ ደግሞ መሬት ላይ አስቀምጣችሁ መበየድ ትችላላችሁ። ለእናንተ እንድታይብዬ ነው። እሺ እንደዚህ በይዳችሁ ካስተካከላችሁ በኋላ ሁለቱ ላይ እንትን በይደዋለን። ኦኬ ጓደኞቼ ያው በይደን ጨርሰናል ማለት ነው። ከዛ ወደ ላይ ታጥፋላችሁ። ይሄን ከዛ እንደዚህ ያያይዛችሁ በፕላስተር መጠቅለል ትችላላችሁ። ካልሆነ ደግሞ ቦኖ ነገር ጠቅለል አድርጋችሁ ወይ በማጣበቂያው በራሱ ማጣበቅ ትችላላችሁ። ልክ እንደዚህ በይዳችሁ ከጨርሳችሁ በኋላ ወደ ኮምፒውተሩ ወይ ደግሞ ወደ ዲስክቶፑም ሆነ ላፕቶፕ ላይ ተከታችሁ ሳውንዳችሁን ሪከርድ ማድረግ ትችላላችሁ ማለት ነው። ጓደኞቼ ሞክሩት፣ የምሬ ነው ብላችሁ በጣም ይሰራል። ማንኛውም ጥያቄ ካላችሁ ደግሞ ኮሜንት ላይ ታስፍሩን ትችላላችሁ። ኦኬ ያው በይደን ጨርሰናል ማለት ነው። አሁን ወደ መሞከሩ እንገባለን ማለት ነው ጓደኞቼ። እሺ ወደ መሞከሩ እንግባ እና ጓደኞቼ ሸወት ከምናምን እንዳትሉ የምሬ ነው ብላችሁ 100% ስላልሞክሩት ይኸው እዚህ ጋር እንደምትመለከቱት ምንም ነገር ያስኩት ነገር የለም። ኮምፒውተሩ ላይ ስሞክሩላ በካሜራ ሳያችኋለሁ ማለት ነው። ይኸው ምንም እንደዚህ ነው የምትቀጥሉት ማለት ነው። እኔ እንደቀጠልኩት አድርጋችሁ ሞክሩት፣ 100% ይሰራል። ማይሰራ ከሆነ ደግሞ ኮሜንት ላይ አሳውቁኝ፣ በደንብ አድርጌ ላስረዳችሁ ሞክራለሁ ማለት ነው። እና ወደ መሞከሩ እንግባ። እሺ ጓደኞቼ ያው ወደ ሙከራችን ወይ ደግሞ የሰራነውን ስራ ወደ መሞከሩ ገብተናል ማለት ነው። ያው እዚህ ጋር እንደምትመለከቱት ሁለት አይነት መሰኪያ ሳውንድ እና ማይክ መሰኪያዎች አሉት እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ ከኋላም አለው ከፊትም አለው ማለት ነው። ምን ሰካው ምን ላይ ነው? አሁን ማይክ ላይ ነው ምን ሰካው ማለት ነው። ይሄኛውን ወደ ኤሌፎን ከፈለጋችሁ ኤሌፎን ላይ ከፈለጋችሁ ደግሞ ስፒከር ላይ መሰካት ትችላላችሁ። እዚህ ጋር ግን ምን ሰካው አሁን የሰራነው ነው ምን ሰካው ማለት ነው። ያው አሁን እዚህ ጋር የምትመለከቱት የሰራነው ይሄን ነው። ስለዚህ ይሄኛውን የሰራነው ቦታ እንሰካዋለን ማለት ነው። እሺ ያው ይሄኛውን ቦታ እንሰካዋለን እዚህ ማለት ነው። ያው እንደምትመለከቱት እዚህ ጋር እንሰካዋለን ማለት ነው። ያው ከሰካነው በኋላ ያው ማይኳን ወደኛ ጠጋ በማድረግ ባይዘው ጠጋም ባታረጉትም ችግር የለውም። እንደዚህ ሆኖ በጣም ሳውንድ በጣም ይሰማል። ሞክራለሁ እናንተ መሞከር ትችላላችሁ ማለት ነው። እና እንደዚህ ማድረጋችሁ የትም ቦታ ራቅ ብላችሁ ማናገር ትችላላችሁ ማለት ነው። እሺ ያው ወደ መሞከሩ እንገባለን። ኮምፒውተር ሪከርድ እናርግ። እሺ ቴሌግራም ላይ እንገባለን። እሺ ሪከርድ ላርግ። ቴሌግራም ላይ ገባሁ። ጫኒ ቢይዘዋለሁ። ሰላም ውድ የተከበራችሁ የርሻራፕ የዩቲዩብ ቻናል ቤተሰቦች ሰብስክራይብ ማድረጋችሁ እንዳትረሱ እና ልከዋለን። እሺ ያው ልከዋለሁ። ፕሌይ ለዋለሁ አሰማችኋለሁ ፕሌይ ብዬ ሰላም ውድ የተከበራችሁ የርሻራፕ የዩቲዩብ ቻናል ቤተሰቦች ሰብስክራይብ ማድረጋችሁ እንዳትረሱ ስላላችሁ እና ያው እንደምትመለከቱት ነው። ያው በደንብ ይሰራል። ቼክ አድርጉ ደግማችሁ አዳምጡት። ይሰራል። በደንብ አድርጋችሁ ሞክሩት። እና ያው አሁን ድምጹ ቀነስ ብሎባችኋል። ያው በስፒከር ነው የምከፍተው እኔ። ስለዚህ ድምጹ እንደዚህ የሚቀጥን ከሆነ ደግሞ መላለ እሱንም ላሳያችሁ። ድምጹ እንዳሁኑ የሚቀጥንባችሁ ከሆነ ምን ታረጋላችሁ? ያው እቺን ነገር መግዛት ትችላላችሁ። ሪከርድ ሳደርግ ወይ ደግሞ አሁን እቺን ታቆታላችሁ ቢያስባለው አብዛኞቻችሁ ሰውን ስታናገሩ ወይ ደግሞ ለሰው ሪከርድ ሳደርጉ ድምጹ ቀጠን የሚል ወይ ደግሞ ድምጹ የሆነ አላ የመንቀጥቀጥ ባህሪ ካለው ማለትም አሁን ባሳያችሁ መንገድ ሊኖረው ይችላል ካለው እቺን ነገር መግዛት ትችላላችሁ ማለት ነው። ያው እቺን ነገር የምጠቅመው ሳውንድ ካርድ ለሚያስቸግራችሁ ሰዎች አላር ሳውንድ ካርዱ ከተቃጠለባቸው ኮምፒውተር ምናምን እቺን ነገር መጠቀም ትችላላችሁ። ታቆታላችሁ ቢያስባለው ያው አምተን ምን ላይ ነው የምንሰካው? እዚህ ላይ እንሰካዋለን ማለት ነው። ዩኤስቢ ላይ እንሰካዋለን። እዚህ ጋር ሜሞሪ የሚሰካበት ፍላሽ እሱ ላይ እንሰካዋለን ማለት ነው። ልክ እሱን ስትሰኩት ከላይ በኩል ይበራል እዚህ ጋር ማለት ነው። ያው እዚህ ጋር እንደምትመለከቱት ድምጽ መጨመሪያ መቀነሻ አለው። እዚህ ጋር ማይክ አለው። እዚህ ጋር ደግሞ ሳውንድ አለው ማለት ነው። አሁን ለምሳሌ ከዚህ ውስጥ ድምጹ መያዝ ስትፈልጉ እቺን ትይዛላችሁ። ማይኩን መዝጋት ከፈለግን እዚህ ጋር እናከዋለን ማለት ነው። ስለዚህ ከፈለጋችሁ ሌላ ጊዜ በደንብ እናወራበታለን። አሁን ግን ያው ድምጹ የሚንቀጣቀጥ ወይ ደግሞ ድምጹ ስታክ የሚያደርግ የሆነ ምልክት ካለው ማስተካከል ትችላላችሁ። ያው ነቅለውና አምተን ምን ላይ እንሰካዋለን? እዚህኛው ላይ እንሰካዋለን ማለት ነው። በዚህ በኩሉ ወይ ደግሞ በማይኩ ቦታው እዚህ ጋር ነው የምትመለከቱት። ማይኩ በኩሉ አለ አይደል? በሱ በኩል እንሰካዋለን። ድምጹን ደግመን መሞከር እንችላለን። እሺ አሁን ሪከርድ እናድርግ። ሲሆን ደግሞ ደግመን እሺ ቴሌግራማችን ላይ እንገባለን። ሰላም ደግመን መተናል እና ቪዲዮንም ላይክ ማድረጋችሁ እንዳትረሱ። እስቲ ሙከራ ላይ ነን ደግሞ እንደግመዋለን። እሺ ገብቷል። ፕሌይ ለዋለው ደግመን መተናል። ያው እንደምትመለከቱት ነው። የምሬ ነው ብላችሁ ድምጹ በደንብ ይሰራል። በደንብ እናንተ ሞክሩት እና ላችኋለሁ። ይሄን ይመስላል የዛሬ ቪዲዮ ማለት ነው ጓደኞቼ። ያው እንደምትመለከቱት እዚህ ጋር ያው
ግልጽ ለማድረግ ያክል ምንም የሚጠቀምኩት ነገር የለም። ያው እንደምትመለከቱት የሰራሁት ነገር ይሄን ነው ማለት ነው። ያው ይሄን የተጠቀምኳችሁ ድምጹ ስታክ ወይ ደግሞ ድምጹ ችግር ካለው ወይ ደግሞ ድምጽ ሰብር ከረስ ታደርጉ ድምጹ ችግር ካለው ይሄን ነገር እንድትጠቀሙ በሚል ነው ማለት ነው ጓደኞቼ። እና ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ያው ማንኛውም ጥያቄ ካላችሁ ኮሜንት ላይ አስፍሩልኝ። በቀጣይ ቪዲዮ እስከምንገናኝ ያላ ሰላምና ዝና ቻናል በእናንተ ላይ ይሁን ያልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።